ኮንዶሚኒየም ደረሰኝ ብለ ምትከረባበት ከሆነ ችግር አለብ ችግር አለብ። ምን ማለት መሰለ እኔ 1000 ብር ሰጥቼ ቴንክ ዩ ብለህኝ 100 ብር ሰጠህ መገለባበጥ ማለት ነው። 1000 ብር ውስጥ ብዙ 100 ብር አለኩ ምንም ሳይመስል ተቀበለ 10 ብር ሰጠህ እንደ ፌንጣ ከዘለልክ አማኔል ነው ሞስድ ያልገባ ነገር አለ ማለት ነው። ምንድነው በክርስቶስ እኔ ሆነልኝ ካልከኝ ቤት አይደለም ይሰጥህ ኮተት አይደለም ይሰጥህ እግዚአብሔር የሚቀበልህ ልጅ ትሆናለህ። ይሄን ታቃለል ይሄንን እኮ ነው ይሄ እኮ ነው ሊያዘምረን የሚገባው። በቃ ይሄ ነው የሚያዘምረን ይሄ ነው የሚያስጨበጭበን ይሄ ነው የሚያንከባልልን። ሌላ እኮ ታሪክ የለም። በክርስቶስ ያገኘነው ልጅነት ነው። ልጅነት ደግሞ ከሁሉም ነገር ይበልጣል። ኩርፊያ የትዳር ካንሰር ነው። የሆነ ክፍተት ካለ ቶሎ መለስ በል ላላ በል ተቃቀፉ ተነካኩ አንዳቹ አንዳቹ ድሪት አርጉ ሳሙ ቅፍ አርጉ ባልና ሚስቶች እጮኛማቾች ነው እንጂ የማይፈቀደው እኮ የተጋባችሁ ተቃቀፉ ተሳሳሙ ሳም አርጋት አንገቷ ስር ልቅቅ ነው የሚያረጋት ትሪት አርጋት ጀርባዋና ካርካርጋ ሀግ ስጣት ይለቃታል። የትኩሱ ቤት ተግዳሮት ኩርፊያ እልህ ጸባይ አይደለም። እልህኛ ናት ተብለሽ አፍንጫሽን ፍታርገሽ ሆነ ቃም ምትጨርሺ ቃም ምትጨርስ መዝጊያውን ወደ ውስጥ ምትከፍት ሰውዬ ካለ ካለ በደንብ ስማኝ በደንብ ስማኝ እዚህ ምዛም ያለ በሩን ምትገነጥል እልህኛው ሰውዬ ሲነሳብ አያ ነብሮ ምትሆን ሰውዬ እኔ እልህኛ ነኝ ይያልክ ያንተን እልህ ሰው እንዲያምንልህ የምትጥር ሰውዬ በደንብ ስማኝ። የእግዚአብሔር ቃል አንደኛ ሳሙኤል ላይ ሲናገር እልህኝነት ተራፊምን ወይም ጣዖት እንደማምለክ ነው ይላል። ጣዖት የሚያመልክ ሰውና ሟርተኛ ሰውና እልህኛ ሰው በእግዚአብሔር ፊት ሁለት አይደሉ አንድ ናቸው። ስለዚህ አኩርፋችሁ በጣም ያቆኔ በቃ እኔ ራሴ በጣም በቃ እኔ እንደውም ሰይጣኔ አይነሳ የሚሉ ሰዎች አሉ። ሰይጣን ሁሉ አላቸው ሲናደዱ የሚያስነሱት አረ ሰይጣኔን አታምጣብኝ ምንም የሚመጣው ያስቀያ ሰይጣኔን አታምጣብኝ የሆነ ሩም ውስጥ ቆልፎበት ቁጭ አድርጓል ሲናደዱ ከፍቶ የሚያወጡት ሰይጣን አላቸው። ሰይጣኔን አታስነሳብኝ የሚሉ ምን ማለት ነው? እኔ እልህን አታ እኔ እማይን ጠይቃት ከፈለክ ይላሉ። እኔ እልህ ከመጣ ብርጭቆ ፍጭት ነው ማለት እልህ ከልጅነት የጠይቃት እኔ ራስ ጩጩዩኝ ጥጦ ብጭቅ ነበር ማለት ጉርጉር ነበር ቃስ ብር ነው ማለት እማይን ጠይቃት የሚሉ ሰዎች አሉ። ኮስተር ብለው በእልህ ቤታችሁን ወጥራችሁ ያዛችሁ ሰዎች እመኚኝ ያዶ ከበሬ ድንኳን ሆነሽ ነው ቁጭ ያልሽው። ጣዖት እንደማምለክ ነው። እግዚአብሔር እነሱን በሚያይበት መንፈስና አይን ነው የሚያያችሁ። አለቃ ሽራት ሲጋብዝሽ የሥራ ጉዳይ ነው ምን ትጮብኛል? አትበይ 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 እቤት ብይ። ኢየሱስ ለምን ድሮ አትሚጋብዝሽ? ከጋበዘም ከባልሽ ጋር ይጋብዝሽ። እንዴ ሥራ አይደል እንዴ? ባለቀይን ወራት ጋብዝ እጂ እጂ ተንጂ ይሄንን አለቃ እንፈልገዋለን። በቆርቁም ነው ማውልቅልሽ። አንተ ደግሞ ባለ ያላትን ሚስት ለምን ለውራት የምትጋብዘው? ማን አንተ ለምን ለውራት የምትጋብዘው? ባል እንዳላት ታውቃለህ። ባልየውንም አብረህ ጋብዛ ጤነኛ ከሆንክ። አለቃ ጋለሞታ ትባላለህ አንተ። አንድ ላይ እየተባባሉ ጀች ውደቅ ምን አታመልጥም። ስማኝ ይሄንን ሰምተህ ነው የምታመልጠው። ገብቶ ሆኖ የምታመልጠው ሲወል በር ላይ ቆመ ወደቅ ወጥል ሰይጣን ይፈገግ ነው ይለው። ጭንቅላትን እየቀመለ ያስገባሃል። እየቀመለ እንደዚህ ቅሽ እያረገልህ ያስገባሃል። እምነግርህን ስማኝ ኢትዮጵያ ኑሮ ዋጋ ከፍሎ ያሳደገ ወላጅ አለ። እሱ እዳ ይባላል። ብራዘር ምን አረገችልኝ ይላል አንዳንድ ሰው። ምን አረገልኝ እናቴ? ምን አረገች? ምን አረጋባት? እኔ ብቻዬን ብራሴ ተው እንጂ ወረድክ እንዲህ እንደ እንትኑ የፈጀኸው ጡጦስ የተጸዳዳህባቸው ሴትዮስ ስንት ብር ነው? ሰው ላይ ለመጸዳዳት ስንት ነው? ይሄ በስንት በምንድን ነው ካልኩሌት የሚደረገው? የእናትሽ ዕዳ በስንት ነው ካልኩሌት የሚደረገው? ያሳደጊዎቻችን ብድር አለባችሁ።
ስለዚህ አቅፈሽ ወደ ቤት የወሰድሽው ወንድ ባሌ ነው ብለሽ የወሰድሽው ወንድ የናቱ የቤተሰቡ የወላጆቹ እዳ አለበት። ይሄንን እዳ የሚከፍለው እሱ አይደለም አንቺ የወሰድሽው ሴትዮ ነሽ የምትከፍዩ። መቼ ነው የምከፍለው? አንድ ላይ በቃ ጥርቅም አድርጌ መክፈል ይችላል አቺም እድሜ ልክሽን ነው የምትከፍዩ። እሱ አይደለም ሄዶ የሚከፍለው፣ የሱን ቤተሰብ እዳ አንቺ ነሽ የምትከፍዩ። ልክ እንደዚህ የእሷን ቤተሰብ እዳ፣ እሷን ያሳደጉ ዋጋ የከፈሉ አብረው የተሳቀቁ ስታቀረሽ የደነገጡ ወላጆች አሉ። የእነሱን እዳ ደግሞ እሷ አይደለችም የምትከፍለው፣ አንተ ራስህ ሄደ ነው የምትከፍለው። የወንዱን እዳ ሴቷ ትከፍላለች፣ የሴቱን እዳ ወንዱ ይከፍል። የወሰደ ነው የሚከፍለው። ኢየሱስን የምትሸመድዱት ፊዚክስ ቲቸር አይደለም፣ ባዮሎጂ አስተማሪያችሁ አይደለም። ኦኬ አይ ኖ ገባኝ የሚባል አይደለም። አይገባህም፣ የማይገባህን ነገር ትቀበላለህ ትቀበላለህ። ሁሉ ገብቶን ጌታን አንከተለው። እንደዚህ ብላችሁ የመጣችሁ ሰዎች አላችሁ፣ እኔ አልገባኝም፣ ህይወቴ ምንም አልገባኝም፣ ይሄን ስል ይሄ፣ ይሄን ስል ይሄ፣ ይሄን አለፍኩ ስል ይሄ፣ ምንም አልገባኝም። መልእክት አለኝ ላንቺ፣ ወደፊትም አይገባሽም። ከገባህማ ምን እግዚአብሔር ነው። አሁንም አይገባህን በህይወት መስራት አለብኝ። ለምን? በቃ በኋላ እንድትረዳው ምሰራው ነገር እንዲገባ። በህይወታችሁ የማይገባ ነገር ውስጥ እያለፋችሁ ያላችሁ ሰዎች አላችሁ። ምንም አልገባችሁ። ያያችሁት ህልም ሌላ፣ የምትኖሩት ሌላ። እንደ ዮሴፍ ያያችሁት ህልም ነዶ ሲሰግድ፣ ያያችሁት እሱ ሪያሊቲው ጥፊ፣ መሸጥ፣ መጣል፣ መከሰስ፣ መታሰር። ይሄ ይገባል አይገባም? ያላያችሁትን ኑሮ እየኖራችሁ ያላችሁ ሰዎች ለእናንተ ነው ይሄ መልእክት። እዚህም እዛም ያላችሁ ያላያችሁትን ኑሮ እየኖራችሁ ግራ የገባችሁ ኮንፊውዝድ የሆናችሁ እግዚአብሔር የለም ማለት ነው የምትሉ ሰዎች አለው፣ ፒስ ነው እያላችሁ፣ ሰላም ነው፣ ምንድን ነው እየሰራ ያለው? አሁን አይገባህም እና በኋላ ታስተውለዋለህ ምን እንደሰራው። አሁን በኋላ ነው የሚገባ፣ መጨረሻ ላይ ነው የሚገባ። እንደ ዮሴፍ እናንተ ለክፉ አደረጋችሁት፣ እግዚአብሔር ግን ለበጎ ቀየረው ትላለህ። ወንድሞች ማዳበሪያ ይዘው ግብፅ ሲመጡ ህልሙ እዛ ጋር ሲፈጸም እንደ ፐዝል ተገጣጥሞ ነው የሚያልቀው። ብራዘር፣ እግዚአብሔር የሚሰራው ነገር አይገባህም፣ እንዲገባህ አትጠብቅ፣ እንዳትደክም። ነቢይ እንትና ያብራራልኛል፣ የሚያብራራ የለም። የእግዚአብሔርን ሰዓት በእጁ የያዘ አንድም አገልጋይ መሬት ላይ የለም፣ እኔም ጨምሮ። የእግዚአብሔርን እስኬጁል ማንም እጅ ላይ የለም፣ ራሱ እጅ ላይ ነው ያለው። የፈለገውን ይሰራል፣ ማንም አይገባውም። እሱ የገባውን ሰርቶ ይጨርሳል። ግን በህይወታችሁ ክብር ከፈለጋችሁ የማይገባችሁ እንዲሰራ ፍቀዱ። የማይገባችሁ ነገር በህይወታችሁ በተሰራ መጠን ልክ ክብራችሁ እንደዛው። የሰማኝ አሜን ይበል። ሲሪየስ ነው። እድል የለህም። ምኑ ያልገባህን ካልሰራው አንተ እስቲ ያልገባኝ ይሰራብኝ ወይ? ሁሉ እንዲገባህ አትፈልግ። የጴንጤ ችግር ይሄ ቁጭ ብሎ አልገባኝ፣ አስረዳኝ፣ ይግባኛ ተይ እንጂ አምላክ ቀይሪ። የሚገባህን ከፈለግህ እንዲድ የሚገቡ ቆንጆ ቆንጆ ጥጃ ድራገን ምናምን አለልህ ይገባሃል። በቃ ምንም ከጫፍ እስከ ጫፍ ታውቀዋለህ።